ሰላም እንዴት አላችሁ ወዳጆቼ? እንዴት ከረማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ እንግዲህ ምግባብ ስላለም ወደ እናንተ ይዤ መጣሁት። ዛሬ ይዤላችሁ የመጣሁት የምጠቀምባቸውን የባል ቤት እቃዎችን ነው። እኔ የምጠቀምባቸው እቃዎች እናንተ ከጠቀማችሁ ብዬ በማሰብ ነው። ምን ያህል የኩሻችን እቃዎችን ስናቃቸዋለን እንዲሁ ስለአማሩና መንገዛቸው ወይንስ ደግሞ ከጤና አኳያ ያላቸውን ጥቅም በማስመልከት ነው መንገዛቸው የሚለውን ነገር አብረን እናያለን። አብራችሁ እንግዲህ መጀመሪያ ይዤላችሁ የመጣሁት እናንተ ስለ እነኚህ ብረት ድስቶች ነው የምናወራው ማለት ነው። ይሄን ብረት ድስት በጣም በተደጋጋሚ ጊዜ የምትጠይቁኝ፣ በተሻለ መጠን አስተያየት መስጫ ለመመለስ ሞክራለሁ። እንደምታዩት ሲልት ይሰኛል እነኚህ ብረት ድስቶች። እነኚህ ብረት ድስቶች ከላይ ያለው ማማራቸው ምናምን ሳይሆን ተመራጭ የሚያደርጋቸው የተሰሩበት ምንድነው የተሰራበት ሂደት የተሰራበት ለጤና ምን ያህል ተስማሚ ይሆናል የሚለው ነገር ነው። ይህም ደግሞ ለጤና ተስማሚ የሚያደርገው እንደሌላ ብረት ድስቶች ኒኬል ምናምን የተቀላቀለ አይደለም። ይህ ውስጡ የተፈሰሰው ማለት ነው ሴራሚክ ነው። ሲላርጋን ከተሰኘ ሴራሚክ የተፈሰሰበትና የተለበጠው ብንል ይቀላል። የተለበጠውና በቀላሉ እንደዚህ እንደ ምንድን ይባለው ነንስቲክ እንደሆኑ ብረት ድስቶች የማይቀረፍ ነው ማለት ነው። ከዛም ደግሞ ባሻገር በከፍተኛ ሙቀት ውስጥ ገብቶ እየተሰራ ስለሆነ ማለት ነው ምንም አይነት ምግብ ብትከቱበት እና ብታበስሉ ማለት ነው ለምሳሌ እንደዚህ እንደ አሲድ አልካላይን ያላቸው ምግቦች እንኳን ብትጨምሩበት ሙቀት ስለበዛበት ምግቡን ምንድነው ወደ ሌላ ኬሚካላዊ ነገር እንዲቀየር አያደርግም ማለት ነው። በዚሁም ደግሞ ምንድነው መሰላችሁ እጀታዎቹ እንዲሁ ከፍተኛ ሙቀት የመቋቋም አቅም ስላላቸው ምንም ያህል ይሄኛው ብረት ድስት ቢግልም እናንተ ብትይዙት እንደዚህ እጃችሁን አትቃጠሉም፣ ከአደጋ ይታደጋችኋል ማለት ነው። ብዙ ጊዜ እንደውም እኔ እንደዚህ ይዤ ሳማ ስላረጅሽን በጨርቅ ያሽራ የምትሉ ልጆች አላችሁ፣ ብዙ ጊዜ ገልጫለሁ። እንደዚህ የሚይዝበት ምክንያት በጣም እርግጠኛና ሴፍ ስለሆነ ማለት ነው። እንግዲህ እቃዎችን ስንገዛ በተቻለ መጠን ውበታቸው ብቻ ሳይሆን ለአቀማመጥ ቀላል ነው፣ ለማጠብ ቀላል ነው ምናምን ብቻ ሳይሆን ማለት ነው ለጤና ምንድን ነው ጥቅም የሚሰጡን የሚለው ነገር በጣም ማወቅ አለብን። የብረት ድስት ለማጠብ በጣም ቀላል ነው። በነገራችን ላይ ምንድነው መሰላችሁ ሊይዝ ይችላል። በመጀመሪያ ደረጃ በትንሽ ዘይት መጥበስ ትችላላችሁ ማለት ነው። ያለ ዘይት አይይዙም ከሚባሉ ብረት ድስቶች አይደሉም። ሊይዝባችሁ ይችላል። ነገር ግን በሞቀ ውሃና በማድቤታችሁ ሳሙና አርጋችሁ ስትዘፈዝፉት በራሱ ጊዜ ይለቃል ማለት ነው። በለስላሳው በስፖንጅ በኩል ነው የምታጸዱት ማለት ነው። እና በጣም ተመራጭ ያደረገው ዋናውና ዋናው ምክንያት ለጤና ምንም አይነት ኬሚካል ወደ ሰውነታችን ስለማይለቅ ምግብ ስናበስልበት ምንም ሪያክት ስለማያደርግና በጣም ለጤና ተስማሚ ስለሆነ ነው ማለት ነው። ሳይዙም ደግሞ በትንንሽ አለ፣ ከዚህ ባነሰ አለ፣ በመጥበሻ መልክ አለ። ለዶሮ መስራት ከፈለጋችሁ፣ ለትልልቅ ምግብ መስራት ከፈለጋችሁ እንደዚህ አይነት ትልልቅ አለ። እንግዲህ ሁሉንም ኮልኩዬ እዚህ ጋር ከማሳያችሁ በማለት ነው እንግዲህ እነኚህን አውጥቼ ያሳየኋችሁ ለማለት እወዳለሁ። በመቀጠል እንግዲህ ያ እዚህ ጋር ለምሳሌ ነንስቲክ አለ። ይሄ ነንስቲክ መጥበሻ በተቻለ መጠን ያለ ዘይት ለመጥበስ እንዲያመቸን ነው እንጂ እኔ የምገዛው ማለት ነው። ትንሽ ቧጨር ካለች አንድና አንድ መጣል፣ ምንም ማዘን የለብንም፣ መጣል ነው ያለብን ማለት ነው። ነንስቲክን ስንገዛ የተፈሰሰባቸውን ይሄ እንዳያሩ የተደረገባቸውን እላያቸው ላይ ያለውን ከበር በደንብ አድርገን ከምን እንደተሰራው እንዴት ነው የሚለውን ነገር አንብበን መሆን መቻል አለብን። በመቀጠል እንደዚህ አይነቶች መጥበሻዎች ናቸው። ይሄ እንግዲህ ስቴንለስ ስቲል መጥበሻ ነው። በድስትም መልክ አለ። የተለያዩ ብራንዶች ያወጣሉ ስቴንለስ ስቲል ብረት ድስቶች፣ ግን ንጹህ ስቴንለስ ስቲል መሆናቸውን ማረጋገጥ ያስፈልጋል። ፊስለር ያወጣል ስቴንለስ ስቲል፣ የተለያዩ ብራንዶች ያወጣሉ። እንግዲህ በደንብ አንብባችሁ ከጤና አኳያ ምንድነው ጥቅማቸው ምንድነው ጉዳቸው የሚለውን ነገር ማስተዋል ያስፈልጋል ማለት ነው። በመቀጠል እንግዲህ ካስት አይረን መጥበሻ ይዤላችሁ የመጣሁት። ካስት አይረን እንግዲህ ንጹህ ብረት ነው። በቃ ይሄ ሀገራችን የሚቀጠቀጠው አይነት ብረት ማለት ነው። ስለዚህ ጤና ላይ ምንም የሚያደርሰው ጉዳት የለም። ነገር ግን ያው ለማንሳት እንደምታዩት ከባድ ነው። ለማጠብ በጣም ያስቸግራል። ለማጠብ ስላችሁ አስቸጋሪ ሆኖ ሳይሆን እንክብካቤ ይፈልጋል። ለምሳሌ የእቃ ማጠቢያ ውስጥ ከታችሁት ማለት ነው እስከሚበርድ ድረስ የእቃ ማጠቢያችሁ ብትጠብቁት ሊዝግ ሁሉ ይችላል። ማድረግ ያለባችሁ በእጃችን እናጥበዋለን፣
ከዛ በኋላ ይፋቃል ይገሸለጣል ብለን ምንፈራው ነገር ምንም የለም። በምንፈልገው ነገር ማጠብ እንችላለን። ከዛ በኋላ ቀጭን ዘይት ማለት ነው ላይክ እንደ ዘይት የምንጠቀምበትን ዘይት በስሱ ቅብት አድርገን ካስቀመጥ ነው ከዚህ ጋር ልንከላከለው ይችላል። ለጤና ግን በጣም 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 ጥሩና ተስማሚ ነው። በነገራችን ላይ እንደዚህ አይነት ብረት ድስት እንደዚህ አይነት እቃዎች ስንገዛ ማለት ነው ትልል ይችላል ትንሽ ከሌሎቹ ኤክስፔንሲቭ ሊሆን ይችላል ውድ ሊሆን ይችላል። ነገር ግን ማለት ነው ባጠብነው ቁጥር ባቆየነው ቁጥር እየለሰለሰ ነው የሚለውና ይሄ ረጅም ጊዜ የሚቆዩ እቃዎች ናቸው። በስነ ስርዓት ከያዝነው ለልጅ ልጅ የሚተላለፍ እቃ ነው ማለት ነው። አሁን ብረት ድስት ለልጅ ልጅ ስላችሁ ልትስቁ ትችላላችሁ። ያው እኛ ሀገር አልተለመደም እንጂ ያው የምናውቀው ነው። በውጭ ዓለም እንግዲህ ምንም አይነት ነገር ሲገዛ ጥሩ ነገር ከተገዛ ማለት ነው ልጆች የማይወስዱበት ምንም አይነት ምክንያት የለውም። አሁን ቁም ነገር ልጆች ይወስዳሉ ሳይሆን እኛ እንዴት ጤናማ ምግብ በልተን ከዚህ ካሁን ከምንሰማው ከኬሚካል ከበሽታ ከምናምን እኛን ጠብቆ እንዴት ነው በየቀኑ ያለ ስጋት ምግባችን ማብሰል የምንችለው በምን አይነት መሳሪያ ነው የሚለውን ነው። እና ከዚህም ውስጥ እንግዲህ ካስት አይረን በጣም ተመራጭና ቆንጆ ነው። እንዲሁም ሲልት እንደነገርኳችሁ ሴራሚክ ነው፣ ስቴንለስ ስቲልም ይደገፋል። ይሄ ግን ሊገሸለጥም ስለሚችል አንድና አንድ ለስራችን ጠቃሚ ስለሆነ ማለት ጠቃሚ ስላችሁ ስራችን ስለሚያቀልልን ነው እንጂ አስፈላጊም ጠቃሚም ሆኖ አይደለም። ሌላኛው ደግሞ የካስት አይረን ጥቅም ምንድነው መሰላችሁ? የአይረን ጥረት ላለባቸው ሰዎች በካስት አይረን የተሰራ ምግብ በተወሰነ መልኩ አይረንን ወደኛ ወደ ምግቡ ያስተላልፋልና ስለዚህ አይረን ጥረት ያለባቸው ሰዎች የብረት ንጥረ ነገርን በካስት አይረን በማብሰላቸው ብቻ ሊያገኙ ይችላሉ ማለት ነው። ወይም ደግሞ ለእኛም ተጨማሪ ማለት ነው ልናገኝ እንችላለን ማለት ነው። እንደዚህም የሚባል ጥናት ምንድነው ይናገራል ማለት ነው። የሚባል ነገር አለ ማለት ነው በጥናት ስለ ንጹህ ብረት ካወራን ደግሞ ስለ ንጹህ ሸክላ አፈር እናወራለን ማለት ነው። እኛ ሀገር ሸክላ ድስት አለ። የሸክላ ድስቶች በንጹህ የሸክላ አፈር ከተሰሩ ችግር የለባቸውም። በትክክለኛው ሂደቱን ጠብቆ እሳት ውስጥ ገብቶ ተሟሽቶ የወጣው ማለት ነው። ግን ደግሞ እንዲጣበቁ እንዳይሰበሩ ተብለው ማለት ነው ሌላ ኬሚካላዊ ነገር ገብቶባቸው ለጥንካሬያቸው ተብሎ ከተሰሩ እሱን በደንብ ማስተዋል ያስፈልጋል። ምን ለጤና ጉዳት ያመጣል የሚለውን ነገር ማለት ነው። እኔ ለምሳሌ አንድ ጊዜ ጣባ ተላከልኝ እና ጣባውን ክትፎ ያቀርብበት ብዬ ጣባ እንዲግል ትፈልጋላችሁ አለ ኦቭን ውስጥ ከተኩት እንዲገልኝ ፈልጌ ማለት ነው። ከዛ በኋላ ከኦቭን ውስጥ ሳወጣው እንደዚህ የሚያጣብቅ ነገር አለው እና ምንድን ነው ይሄ እንደዚህ የሚያጣብቅ ነገር ወይ በጣም ምን ትላለኝ ገረመኝ ማለት ነው። ከዛ በኋላ በሌላ ጊዜ ኢትዮጵያ ሲሄድ በቃ በጣም ከንክኖኛል እና ስጠይቅ ምንድን ነው ያሉኝ እንዲያምርና እንዲጣበቅ ሬንጅ አለው ነው ያሉኝ። እና የእውነት በጣም ካታስትሮፊ ነው ማለት ምን ገብቶ እንግዲህ እንደፈለገ እሱን አቅልጦ ማለት አሙቆ ለሚሰራው ሰው ሬንጅ አስገብተን ምን ሊፈጠር እንደሚችል እግዚአብሔር ነው የሚያውቀው። እና ከእንደዚህ አይነት ነገር መቆጠብ መቻል አለብን። እና ስንገዛ እላው ላይ ያለው ነገር ምንም ችግር የለውም ወይ የሚለው ነገር ማስተዋል መቻል አለብን ማለት ነው። አሁን ደግሞ የመጡ ድስቶች አሉ። የሸክላ ድስት ነው ማለት ነው። በቀለም ያሸበረቁ ያማሩ ማለት ነው። የተቀባው ቀለም የእውነት እሳት የመቋቋም አቅም አለው? የእውነት ስኛ ጋስ ገብቶ ምንም ሪያክት አያደርግም እሳት ሲነካው የሚለውን ነገር በደንብ ማስተዋል አለብን። ቻይና እንደምታዩት በጣም ቆንጆ ነገር ይሰራል። በጣም ደግሞ ምንም በቃ የጤናን ያላማከለ ነገር በጣም ነው የሚሰራው። ስለዚህ ሁሉንም ቢሆን አይተን አስተውለን አንብበን ምንድን ነው እንዴት ነው የራሳችን ደግሞ አናላይዝ አድርገን በራሳችን አስበን መሆን መቻል አለብን እንጂ ዝም ብለን ፋሽን ስለሆነ ስለመጣ ገበያ ላይ ስላገኘ ነው ሁሉም ነገር መግዛት የለብንም ማለት ነው። ስለዚህ እንዳልኳችሁ የሸክላ ድስት የምትጠቀሙ ሰዎች ሸክላው ድስት ትክክለኛው ሂደቱን ጠብቆ የተሰራ ከሆነ ችግር የለውም ማለት ነው። ሌላኛው ደግሞ እንግዲህ ይዤላችሁ የመጣሁት ቢላ ነው። እንደዚህ አይነት ስቴንለስ ስቲል የሆኑ ቢላዎች እና እንደዚህ ደግሞ የተቀባ ቢላ ማለት ነው። ለምሳሌ ከዚህ ቢላ ብንጀምር ጥቅሙ ተብሎ የተቀመጠው ማለት ነው፣ አንደኛ ይሄ ቀለሙ ከላይ የተቀባው ነገሮችን ስንከትፍ የማንሸራተት ጸባይ አለው የሚል ነው። ካስተዋላችሁ በአንጻሩ ይሄኛው ቢላ ማለት ነው ካምበር ሽንኩርታም ስንከትፍ አንዳንድ ጊዜ እዚህ ጋር ይጣበቅና በእጃችን ዋል እንደዚህ አድርገን የምናወርደው ማለት ነው። ስለዚህ እሱ አይነት ችግር አይኖርም። ሁለተኛው ነገር ደግሞ ረጅም ጊዜ ሻርፕ እንደሆኑ ይቀመጣሉ
ይቆያሉ የሚል ነገር የተጻፈው። በሶስተኛ ደግሞ ደረጃ ቀለም ያላቸው እንደመሆናቸው ማለት ነው። ለምሳሌ ለአትክልት አረንጓዴ፣ ለስጋ ቀይ፣ ለአሳ ምናምን በቃ የተለያየ ቀለም ሰይመን ማለት ነው አንዱ ቢላ ከሌላው ቢላ እንዳይነካካ ማድረግ እንችላለን የሚል ሀሳብ ነው። ሌላኛው ደግሞ በጣም በብዙ አይነት ከለር በቀይ፣ በአረንጓዴ፣ በወይን ጠጅ፣ በሩዝ፣ በፈለጋችሁት በሰማያዊ ስለሚወጣ ከምንፈልገው ከማድቤታችን ዲኮር ጋር ሊሆን ይችላል ወይም ደግሞ እኛ የምንፈልገው የእኛን ፌቨሬት ከለር በማስመልከት እንግዲህ ገዝተን የምንፈልገውን ቀለም ማስቀመጥ እንችላለን እና ለውበትም ጥሩ ነው ብለውን ያስቀመጡት። በአንጻሩ ግን እኔ ምንድን መሰላችሁ የምለው ይሄ ቢላ ደግሞ ሌላ ጉዳቱ ማለት ነው እንደፈለጋችሁ መሳል አትችሉም። ከሳላችሁት እዚህ ላይ ያሉት ቀለሙ ብናኙ የት ነው የሚሄደው? እሱን ማስተዋል ያስፈልጋል። ነገር ግን ደግሞ በጊዜ ሂደት ቢላው እንደምታዩት እንደዚህ ይለቃል። ገብቷችኋል? እነኚህ የለቀቁት ደግሞ ቀለሙ የለቀቀው ደግሞ የት እንደገባ አይታወቅም። ማለት በጊዜ ሂደት ነው፣ ምግብስ ሊሆን ይችላል። ስለዚህ ለጤና አስጊ ነው ማለት ነው። በዚህ ሁኔታ እኔ ማለት ነው ማጣበቁ እንዳለ ሆኖ ምንም ችግር የለውም፣ በእጅ ያላቀቃለሁ። እርግጠኛ ለጤና ጠቃሚ ነው ብዬ የማስበው ይሄ 100% ስቴንለስ ስቲል የሆነ ቢላ ስለሆነ ስለዚህ እኔ ተመራጭ የማደርገው ይሄንን ነው። ኩሽላይም አይዋብ ይቅር፣ መጣበቁ ምንም አይደለም፣ በእጅ ያላቀቀዋለሁ። ገብቷችኋል? ስለዚህ እርግጠኛ ሆኜ እናንተ ብትገዙ ብዬ መመክረው ቀለም ያለባቸውን እንደስሙ ቢላ ሳይሆን ቀለም የሌለውን ቢላ በትክክለኛ እንደስሙ ስቴንለስ ስቲል የተሰራ ቢላ ብትገዙ መክራለሁ ማለት ነው። ሌላኛው መክተፊያ ነው። መክተፊያ እንግዲህ የፕላስቲክ መክተፊያ እኔ ቤቴ የለኝም፣ ስለዚህ ላገኝ አልቻልኩም ማለት ነው። ስለዚህ የእንጨት መክተፊያ ነው ያለኝ። የእንጨት መክተፊያ ይዤ መጣሁትኝ። ምንድን መሰላችሁ እንግዲህ የፕላስቲክ መክተፊያ ተመራጭ የሚያደርገው ሲታጠብ ቀላል ነው አንደኛው እና ዋነኛው የፕላስቲክ መክተፊያ ጥቅሙ። እንዲሁም ደግሞ ልክ እንደ ቢላው ማለት ነው ለቬጅቴብል፣ ለስጋ፣ ለአሳ፣ ለዶሮ ብለን መለየት እንችላለን የሚለው ይህንን እንግዲህ እንደ ምክንያት ተደርጎ የሚቀርበው ማለት ነው። በአንጻሩ ደግሞ ማለት ነው እንጨት መክተፊያ አንደኛ ተፈጥሯዊ ነው። አንዳንድ የእንጨት አይነቶች ማለት ነው ባክቴሪያን ራሱ የመግደል ጸባይ አላቸው። ሁለተኛ ነገር ደግሞ ስንከትፍ መክተፊያ ለምሳሌ እንደዚህ የተሰነጣጠቀ ነገር ይኖራል መክተፊያችን ማለት ነው። አጥበን ባስቀመጥነው ጊዜ በቆየ ሰዓት ማለት ነው እየቆየ በሄደ ቁጥር እነኛ የተሰነጣጠቁት ነገሮች የመደፈን ባህሪ ያላቸው፣ ስለዚህ ባክቴሪያ የመያዝ አቅሙ ከሌላኛው ምንድስሙ ከፕላስቲኩ ይልቅ በጣም የቀነሰ ነው ማለት ነው። ኦፍኮርስ ሁለቱም ጽዳት ይፈልጋል። አሁን ስለ ባክቴሪያ ሲወራ እንደመሰላችሁ የሚባለው የፕላስቲኩ በሞቀ ውሃ ዲሽዋሸር ውስጥ ገብቶ ስለሚታጠብ ስለዚህ ባክቴሪያ አይኖረውም የተሰነጣጠቀው ቢኖርም ነው የሚባለው። ነገር ግን ደግሞ አንደኛ እንደነገርኳችሁ እንጨቱ ተፈጥሯዊ ስለሆነ አንዳንድ እንጨቶች ባክቴሪያን ራሱ የማስወገድ ባህሪ አላቸው። በሌላ ደግሞ መልኩ በደንብ አድርገን አጥበን ካስቀመጥነው ኦፍኮርስ ባክቴሪያ አይኖረውም። ሌላኛው ደግሞ እንደነገርኳችሁ አጥበን ካስቀመጥነው የተሰነጣጠቀው ይደፈናል። በአንጻሩ የፕላስቲኩ ግን አይደፈንም ማለት ነው። ሌላኛውና በጣም አደገኛው ፕላስቲኩ ወደኛ ሊያደርስብን የሚችል እንጨቱ ግን የማያደርስብን ነገር ምንድን ነው መሰላችሁ? ኦፍኮርስ በእጃችሁ ማጠብ ይኖርባችኋል። እንጨት ሲሆን ኦፍኮርስ ከባድ ነው ሲያዝ ማለት ነው። እንደዛኛው ቀላል አይሆንም ማለት ነው። ነገር ግን እንጨቱ ምግብ ውስጥ ቢገባ ምንም ችግር የለውም። ሌላኛውና ዋነኛው ግን ፕላስቲኩ የሚያስፈራው ከእንጨቱ የሚለየው ማለት ነው እኛ እዚህ ላይ ስንከትፍ ማለት ነው እኔ እንደዚህ አድርጌ ስጨምር ወይም በሆነ ነገር እንደዚህ ግድግ አድርጌ ስጨምር ማለት ነው ከዚህ ላይ የተፈረፈረ እኔ የእንጨት ፍርፋሪ ወይም ብናኝ ቢኖር ማለት ነው ለእኔ ምንም አይነት ጉዳት አያመጣብኝም። ፕላስቲኩን ማለት ነው ወደ ምግባችን ከጨመርን ግን በጣም ለህይወታችን ካታስትሮፊ ነው፣ በጣም መጥፎ ነው፣ ትልቅ አደጋ ሊያመጣ የሚችል ነገር ነው እና እያንዳንዱ የሚገባ ማይክሮፕላስቲክ ወደ ሰውነታችን ውስጥ ጥሩ ሪያክት አረግም ገብቶ ማለት ነው። ስለዚህ ከዛ አንጻር ማለት ነው ከፕላስቲክ መክተፊያ ብንቆጠብ ይላለሁኝ እንግዲህ እነኚህ ነገሮች ማለት ነው። ለምሳሌ ካስታሪን ትንሽ ወደድ ይላል። ቢላውም ብዙ ቆንጆ ቆንጆ ቢላዎች የሚያወጡ እንደ ፊስለር ወይ WMF ምናምን በጣም ጤናትን ያማከሉ ተብሎ የሚወጡ ብራንዶች እንግዲህ ትንሽ ወደድ ሊሉ ይችላሉ። እንዲሁም ብረት ድስቱ ሲልትም እንዲሁ ውድ ነው። ግን ምንድን ነው መሰላችሁ የሆነ ነገር ስንገዛ ማለት ነው ምንድን ነው ይሄ ቦታ ቆጣቢ ሲታይ የሚያምር እቃ እንዲህ ሲያምር ብለን እንደዚህ ውይ ምናምን ብለን የምንገዛው ነገር አይደለም።
በተቻለ መጠን ማንበብ ማወቅ ምንድነው ማን ነው እንደጋ ደግሞ የኛን ደግሞ የራሳችንን አናላይዝ ሌላ ጊዜ ካልን ጀነራል ዕውቀት ጋር አገናኝተን አናላይዝ ማድረግ አለብን እንጂ የትኛውም ካምፓኒ የኛ አይደለም ከየትኛውም ብንገዛ ማለት ነው። ነገር ግን አንድና አንድ መሆን ያለበት ውድ ስለሆነም ርካሽም ስለሆነም ሳይሆን ማለት ነው በቃ ጤናን ያማከለ በቃ ማተኮር ያለብን ጤና ላይ ነው። ኦፍ ኮርስ እኔ ኩሽና ሳስቀምጥ ማለት ነው ለአቅማት የሚመች መሆን አለብኝ። ግን በቃ ጤናን ማማከል ከሆነ አይቀመጥ በቃ አንድ ይኖረኝ ሁለት ይኖረኝ የግድ ማዕት ሊኖረኝ አይገባም ማለት ነው። እና እንደዚህ ስላሸበረቀ ቀለሙ ከላይ ቆንጆ ስለሆነ ምናምን ሳይሆን በቃ ጤና ላይ ምንድነው ሊያመጡ የሚችሉት ችግር ጥቅማቸውስ ምንድነው ብለን አስተውለን መግዛት መቻል አለብን ማለት ነው። ስለዚህ እኔ ሁሌ የምመለው አንድና አንድ በቃ የመጀመሪያው ትልቁ ነገር ጤናን ያማከለ ከዛ በኋላ ለአቀማመጥ ቆንጆ ከሆነ ከዛ ከለሩን ከወደድ ነው ከዛ ስንይዘው እንዴት ነው ምናምን የሚለውን ነገር ማለት ነው። ብዙ ጊዜ ደግሞ እነኚህ ጤናን ምድርስሙ ያማከሉ ብረት ድስቶች ከባድ ናቸው እና ሲያዝ ቀላል ካለ በቃ በጣም የሚግል ብረት ድስት ነው ሊሆን የሚችለው እና ምግባችን ላይም ያገኘውን እሳት ሁሉ ወደ ምግብ አስተላልፎ ምግባችን ወደ ሌላ ኬሚካላዊ ነገር እንዲቀየር ሊያደርግ ይችላል ማለት ነው። እና በጣም እነዚህ አይነት ብረት ድስቶች ሲያዙም ቀላል አይደሉም ሁሉም አንዳንዶቹ ሲጸዱም ሊያስቸግሩ ይችላሉ። ለምሳሌ እንደ ካስት አይረን አይነት ማለት ነው እንክብካቤ ይፈልጋል። ግን ደግሞ የምንኖረው ለአንድና አንድ ለጤና እስከሆነ ድረስ ስለዚህ ያን ሁሉ ነገር ችለን ስንመርጥ ትክክለኛውን ነገር መምረጥ አለብን። ሌላኛውና የመጨረሻ እንግዲህ እንደ ምርቃት ፕሮግራም ውስጥ አልነበረም፣ ግን አሁን ሳየው ትዝ ብሎኝ ነው። ይሄ ስቴንለስ ስቲል ነው ታይቸዋል አይደለ? ይሄ እንግዲህ ሀበሻ ምግብ ሲበላ በጣም ይጣፍጣል፣ ደስ ይላል። ነገር ግን ደግሞ እጅ ላይ አይሄድም፣ ስልችት ነው የሚያደርገው። እና የሆነ ሰው ጋርም ስትሄዱ ስራ ቦታ ምናምን እንዲህ ስትሉ በቃ የሚሸጥ የመሰላችሁ ስቅቅ ነው የምትሉት። እና እኔ እንደዛ ስለመሆን ነው አላውቅም፣ እናንተ እንዴት ፊል እንደምታደርጉ። ለማንኛውም ግን እንደመሰላችሁ ይሄ ስቴንለስ ስቲል በዚህ ከታጠባችሁ በማድቤታችሁ ሳሙና አድርጋችሁ ማለት በዚህ ማለት ነው በእንደዚህ አይነት ሳሙና በሳህን ማጠቢያችሁ ሳሙና በዚህ ስቴንለስ ከታጠባችሁ ማለት ነው ሽታን ያስወግድላችኋል። ይሄንን ሊንኩን አስቀምጥላችኋለሁ። ግን ደግሞ ይሄንን ማትፈልጉ ከሆነ ቤታችሁ የሻይ ማንኪያ አላችኋለ ስቴንለስ ስቲል የሆነ ማለት ነው። ስለዚህ ማንኪያችሁን ይዛችሁ እላው ላይ ይህንን የሳህን ማጠቢያ ሳሙና አድርጋችሁ ብትታጠቡ ምንድነው ማንኛውም አይነት ሽታ ከእጃችሁ ላይ የማስወገድ ጸባይ ያለው ማለት ነው። ስለዚህ እንግዲህ ለዛሬ የነበረ ፕሮግራም ይህንን መስል ነበረ። በፕሮግራሜ እንደተደስታችሁ ተስፋ አረጋለሁኝ። አዲስ የሆናችሁ ቻናሌን ከወዳችሁ ሰብስክራይብ ማድረጋችሁ እንዳረሱ፣ የሰራሁትን ደግሞ ካደነቃችሁ ላይክ እያረጋችሁ ለሌላ ሰው እንዲዳረስ አድርጎ ዩቲዩብ ሪከመንድ እንዲያደርገው አድርጎ ማለት ነው። በተረፈ ሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።